ሰላም ውድ እዚህ ቻናል ቤተሰቦች ዛሬ ይዤላችሁ የመጣሁት የሆነ አፕሊኬሽን ነው የመጣሁት። ይህም አፕሊኬሽን ምንድነው የራሳችንን ፎቶ ወደ ካርቶን ፎቶ ቀጥታ የሚቀይርልን ነው። ይሄን ካርቶን ፎቶ ከቀየርን በኋላ እንዴት አድርገን ወደ ሎጎ እንደምንቀይር ነው ማሳያችሁ። ይሄንን ቪዲዮ እስከ ፍጻሜ ይከታተሉት። በመጀመሪያ ምን እናደርጋለን? ይሄን አፕሊኬሽን ቀጥታ ከፕሌይ ስቶር እናወርደዋለን። እንደምታዩት እዚህ ጋር ፕሌይ ስቶር አለ። ፕሌይ ስቶርን ተከፍታላችሁ። ከከፈታችሁ በኋላ እዚህ ሰርች በተን ቦታ ላይ እዚህ ቦክሷ ጋር ተመጡና ምን ብላችሁ ተጽፋላችሁ። እዚህ ጋር ቶን አፕ ብላችሁ ጽፉት። እዚህ መጀመሪያ ላይ ያለችው ቶን አፕ ኦል ካርቶን ፎቶ ኤዲተር እንደ ካርቶን የምትለው አለ። ለምሳሌ ክሊክ ሳደርግባት እንደዚህ ትመጣለች ማለት ነው። ቶን አፕ ኦል ካርቶን ፎቶ ኤዲተር እንደ ካርቶን ዩዘርስ የምትል እቺ የምታዩት አይኮኗ በዚህ ያለችው ነው የምታወርዱት። እዚህ ጋር ኢንስታል እና ኦፕን የሚል በዚህ በኩል አለ። ያው ኦሬዲ ነው ስለጫንኩት ነው ኦፕን የመጣው። እናንተ ጋር ግን ያልጫናችሁ ሰዎች ቀጥታ ኢንስታል የሚል የሚመጣው። ከዛ ከጫን በኋላ ባክ ብለን እንወጣዋለን። እኔ ስለጫንኩት እናንተ ኢንስታል ነው የምትሉት። እኔ ሙሉ በሙሉ ነው ዘግቼ የምወጣው። ከዛን ቀጥልና ምን አደርጋለሁ? ይሄንን አፕሊኬሽን ከፍተዋለሁ ማለት ነው። እንደምታዩት አፕሊኬሽኑ እዚህ ጋር ነው። ቀጥታ አፕሊኬሽኑን እንከፍታለን። አሁን እንደምታዩ አፕሊኬሽኑ ተከፍቶልኛል። እዚህ ጋር ጋለሪ የሚል አለ። ወይንም ቀጥታ እዚህ ጋር ራሱ ያመጣል። ካሜራ የሚለው ጋር ስንመጣ ምን ማለት ነው? እሱ ቀጥታ ራሳችን አሁኑኑ ፎቶ አንስተን ኢሚዲየትሊ የምንፈልገውን ፎቶ አንስተን ወደ ካርቶን ፒክቸር ለመቀየር ነው። እዚህ ጋር ካሜራ ያለበት አይከን መጠቀም። በወዲህ በኩል ደግሞ እንደምታዩት ጋለሪ የሚል ይገኛል። ይሄ ጋለሪ የሚለው ደግሞ እኛ ከዚህ በፊት አንስተን ማይ ፒክቸር ወይንም እኛ ጋለሪ ውስጥ ያለው ፎቶዎች የምንፈልገውን የምንመርጥበት ነው። እዚህ ፊት ለፊት እንደምታዩት ደግሞ የኔ ፎቶዎች በጠቅላላ እዚህ ጋር መጥቶልኛል። ግን ፈልገውን ለማግኘት ግድ እናንተ ምን እንደ ስልካችሁ ዲፈረንስ አለው። ጋለሪ የሚለው ውስጥ እንገባለን። እንደምታዩት ጋለሪ ከዛ ልከውን ማይ ፒክቸር ውስጥ ገባና ከራሴ ጋለሪ ውስጥ ካለኝ ፒክቸር አንዱን እመርጣለሁ። እንደምታዩት እዚህ ጋር ለምሳሌ የዚች ልጅ ፎቶ ወደ ካርቶን መቀየር ፈለኩና ቀጥታ ክሊክ አደርግበታለሁ። እንደምታዩት አሁን አናላይዚንግ ፌስ እያለ ነው። እዚህ ጋር እናንተ በመትፈልጉት እንደዚህ ከፍ ዝቅ ወደ ምንፈልገው ማንቀሳቀስ እንችላለን። ቀጥታ እኛ እዚህ ጋር መጣን። እኔ ተመችቶኛል። ለኔ ይሄ ስለተመቸኝ ቀጥታ ኦኬ እላለሁ። እናንተ እንዲህ ወደዚህ ፎቶ እያንቀሳቀሳችሁ በመትፈልጉት የራሳችሁን ፎቶ ማስገባት ትችላላችሁ። ከዛ መጣችሁ እዚህ ጋር ኦኬ የሚለው ላይ ክሊክ ትሉታላችሁ። እንደምታዩት we are drawing your cartoons እያለ ነው። እዚህ የምታያቸው እነኚህ ሰዎች ዲዛይን ከራሳቸው ፌስ ፊት ጋር ማች የሚያደርገው ነው ራሱ የሚመርጥለት። እንደምታዩ እኔና መጥቷል። እዚህ ጋር ግን ብዙ መመርጠው አለ። ግን ባይዘው ይሄኛው አፕሊኬሽን የተከፈለበት ፕሮ አፕሊኬሽን ነው። ሌሎች ላይ እንደዚህ አንዳንድ ፊውቸሮች ሎክ የተደረጉ ናቸው። አሎክ ለማድረግ የግድ ፔይመንት ያስፈልጋል። ይሄ ኦሬዲ ፔይመንት የተከፈለበትና አሎክ የሆኑ ፊውቸሮች አሉት። ፉል ቨርዥን ነው ማለት ነው። በቴሌግራም እና በዲስክሪፕሽን ሊንክ ስላውድ አስቀምጥላችኋለሁ። ይሄን ዳውንሎድ ለማድረግ እንደዚህ መፈልገውን ከመረጡ እንደምታዩት በእንደዚህ አይነት መልክ ኦኬ በቃ ይቀያየረናል እንደፈለግነው። እዚህ ጋር ደግሞ አለ 1 2 3 እያልን በመንፈልገው እንትን እንመርጣለን። አሁን ይሄን ክሊክ ባደረግበት ይሄው እንደምታዩት እንደዚህ ብዙ አይነት ነው። እዚህ ጋር እንደምታዩት ይሄ አሁን ኖርማል ፎቶ እንደዚህ ቀጥታ ወደ ካርቶን ስቀይራት ተራጋርኬ ወዲህ ሳመጣው ካርቶን ወደ ካርቶን ሲቀየር የዚህን መልክ ይዛል ማለት ነው። እንዲህ ሳመጣው ኖርማል የልዩታ ፎቶ ይታያልና እንደዚህ ሆነ ወደ ካርቶን ይቀይርልና ከዛ ደግሞ ምንፈልገውን እዚህ ጋር 2 3 እያል በምንፈልገው ዲዛይን እዚህ ጋር 4 አያችሁ። እዚህ ጋር ሼፑ ነው ምንም ዲፈረንስ የለውም። ግን ዲዛይኑን ብቻ ስናንቀሳቀሰው ወደ ካርቶን ፒክቸር የሚቀይርልን እቺ መስመሯ ብቻ ነው የምትቀይረው። እዚህ ጋር መጣን ባክግራውንድ እዚህ ጋር የፈለግነውን መምረጥ እንችላለን። ባክግራውንድ ሁሉ ላይ ይቀይራል። ይሄ አፕሊኬሽን በጣም ደስ የሚለው ነገር እንደምታዩት የዚህ ልጅ ባክግራውንድ ይወላችሁ እንዲህ ሙሉ በሙሉ አረኩት። ይሄ ሆነ እዚህ ጋር መጥቼልን ስመርጥ ባክግራውንድ ሙሉ በሙሉ ተቀየረ ማለት ነው። እንደዚህ አይነት መንገድ ፎቶዎችንን መቀየር እንችላለን። እና እስቲ ለምሳሌ ከዚህ ውስጥ የዚህ ላይ ባረገው ያው እንደምታዩት ብዙ አይነት በጣም በምትፈልጉት አይነት ነው ያለው። እንደዚህ ያደረጋችሁት የተለያዩ ባክግራውንድ እንደዚህ በመቀየር
እዚህ ጋር ደግሞ ብዙ አለ እንደዚሁ በጣም የሚያማምር የምንፈልገውን አይነት ፕሮ ቨርዥን ያው ፉል ሲሆን ባይ ዘ ዌይ ይሄን አፕሊኬሽን ምንድነው አሁን ሶሪ ይሄንን እዚህ ጋር ያሉት የምታያችሁት አለው የተከፈለበት ከሆነ ሙሉ በሙሉ እነኚህ እንትናቸው ኦፕን ናቸው። ግን ያልተከፈለበት ከሆነ እዚህ ጋር ያሉት ፊውቸሮች ብዙ ጊዜ ሎክ ናቸውና በቃ ሊትል ቢት ዲፍረንሱ ምንድነው የተከፈለበት እና ያልተከፈለበት ፔመንት ይጠይቃል። አንዳንድ ፊውቸሮች ልክ ላይክ እንደ ጌም አንሎክ ለማድረግ ወደ ቀጣዩ ስቴፕ ለመሄድ የተለያየ እንትን ይጠይቀናል እና እኔ ከዚህ ውስጥ አሁን ለምሳሌ በዚህ ዲዛይን ምርጥ እንደዚህ ይመጣል። ባክግራውንዱን ይቀይርልኛል። በቃ ባይ እንደምታዩት እንደዚህ ወደ ካርቶን እንዲያመጣልኛል እናደርገዋለን። ወደ ካርቶን ቀየርን። ከዛ ባክግራውንድ እንደዚህ ቀይራለን። አሁን ለምሳሌ እኔ ኤችኤን ነው ወደድኩት እንበልና ቀጥታ ምን አደርገዋለሁ አፕላይ አለዋለሁ። እንደምታዩት አሁን ይሄንን ወደ ካርቶን ቀይሮልኛል ማለት እዚህ ጋር ሴቭ። አሁን ምን ያደርግልኛል ይሄንን ቪዲዮ ቀጥታ ሴቭ አድርጎልኛል ማለት ነው እና ሙሉ ይሄንን ዘግቼ እወጣለሁ። ቀጥታ ምን እናደርጋለን ጋላሪያችን ውስጥ እንገባለን ወይንም ማይ ፒክቸራችን ውስጥ እንገባና ይሄንን ፎቶ እስቲ እናየዋለን የቀየረው። እንደምታዩት የዚች ልጅ ፎቶ ቀጥታ በምን ወደ ካርቶን ፒክቸር ቀይሮታል ማለት ነው። በጣም አሪፍ ነው። ግን ይሄንን ወደ ካርቶን ፒክቸር ለመቀየር አንደኛ ምንድነው ስፔሲፊኬሽን የሚያስፈልገው ለዚህ አፕሊኬሽን ኢንተርኔት ኮኔክሽን ኦን መሆን አለበት ወይንም ዳታችንን ክፍት መሆን አለበት። ከኢንተርኔት ኮኔክሽን ጋር ነው ኮኔክት አድርጎ የኛን ፎቶ የምንፈልገውን ፒክቸር ወደ ካርቶን የሚቀይርልን። አሁን ይሄንን ፒክቸር ቀጥታ ምን ማድረግ ፈለኩ ወደ ሎጎ ለማመለስ ፈለኩት እና ምን እናደርጋለን ከዚህ ውስጥ እንወጣና አሁን ድጋሚ ምን እንላለን አንድ አፕሊኬሽን እናወርዳለን። ይህ አፕሊኬሽን ምን ነው ፒክስል ላብ ያው ባይዘው ብዙ ሰዎች ያውቁታል ይሄን አፕሊኬሽን። ግን ካሌላችሁ እዚህ ጋር አሁንም ፕሌይ ስቶር ውስጥ ገቡና ፒክስል ላብን ታወርዱታላችሁ። እዚህ ጋር ፒክስል ላብ ምትል አፕሊኬሽን እቺ አፕሊኬሽን ኦሬዲ የኔ እዚህ ጋር አፕዴት መጣለች። እዚህ ጋር አሁን ደግሞ ቅድምና አፕዴት ብላ የመጣችው እኔና አፕሊኬሽን ጭኘው አዲስ ቨርዥን ወይንም ኒው ቨርዥን ሪሊዝድ ሆኗል ማለት ነው። ስለዚህ ኒው ቨርዥን ሪሊዝ ስለለቀቁ አፕዴት አድርገኝ እያለ ነው። እኔ ኦሬዲ አፕዴት ማድረግ አልፈልግም። እናንተ ግን ካልጫናችሁ እዚህ ጋር አፕዴት የሚለው ጋር ኢንስታል የምትለው ነው የምትመጣው። እዚህ ጋር ቀጥታ ኢንስታል የሚለው ላይ ክሊክ አድርጋችሁ ነው የምትገቡት። ኦሬዲ ከዚህ ውስጥ ወጣለሁ። በእንደዚህ መልኩ ፒክስል ላብን ታወርዳላችሁ። ቀጥታ ፒክስል ላብን ከፍቼ ደግሞ እንዴት ነው የምቀይረው አሳያችኋለሁ። እንደምታዩት እዚህ ጋር ፒክስል ላብ ይችላል። እቺን ፒክስል ላብ ከፈትኳት። ካንሰል። ከዛን ቀጥታ ምን እናደርጋለን ይሄንን እዚህ ጋር ኖርማሊ ልክ እንደከፈት ነው እዚህ ጋር እንመጣና ፍሮም ጋለሪ ብለን የቅድሙን እንመጣዋለን። ካርቶን ፒክቸር እናመጣለን። ከዛ እናመጣው እዚህ ጋር ክብ ምልክት አለች። እዚህ ጋር የምትታየው ክብ ምልክት ላይ ቲክ አደረግና ከዛ በምንፈልገው እንትን እንዲያስገባልኝ ያደርጋለሁ። ኦሬዲ ራሱ አሪፍ አድርጎ አስገብቷል። ትንሽ ከፍ ማድረግ ዝቅ ማድረግ ይቻላል። እዚህ ጋር ራይት ክሊክ ላይ ቲክ አደርጋለሁ። አሁን አምጥቼ ምን አደርጋለሁ እዚህ ጋር እመጣና እዚህ ጋር አለች አለ ሴንተር እንዲሆንልኝ አደርጋለሁ። ሴንተር ሆነልኝ ማለት ነው። ከዛ ራይት አደርጋለሁ። ቀጥልና ምን አደርጋለሁ ወደዚህ ተመጡና አሁንም እዚህ ጋር ምን አለ ስትሮክ ሚል አለ። ስትሮክ ምትራን ታበሮታላችሁ። ካበራችሁት በኋላ እንደዚህ እቺኛዋን በመንፈልገው ከለር መጣ እንደዚህ ክብ አድርጎ እንዲያመጣልኝ። ከዛ ከለር ከዚህ ጋር ደስ ያላችሁ ከለር እናንተ የሚመቻችሁ ተመርጣላችሁ ማለት ነው። እንደዚህ እየቀየረን ጥቅ በቃ አለ አይደል በሚመች ነው ወይንም እኛን ደስ ባለን አይነት የከለር አይነት እንመርጣለን ማለት ነው። ለምሳሌ አንድ ከለር ይሄንን ከለር መረጥኩ እንበል። ከዛ ቲክ አደርጋለሁ። አሁንም ድጋሚ መጣና ምን አደርጋለሁ ቀጥታ ምን እናደርጋለን ወደ ጎን ነው የምንሄደው። ነው እዚህ ጋር አለ ሻዶ የምትለው ጋር ማለት ሻዶን እናበራታለን። ቀጥታ ሻዶን ካበራን በኋላ አሁንም የተወሰነች እዚች ጋር እንደምታዩ ብለርድ ራዲየስ የምትላለች እሷን እንዲህ መጨመር ወደ ቢት ያው እስከተመቸናል እንመርጣለን። ከዛን ከመረጠን በኋላ ምን እናደርጋለን እዚች ጋር መተን ሌላ የሆነ ደስ ያለን ከለር እንመርጣለን ማለት ነው። ከዚህ ቦታ እንደምታዩት ለምሳሌ ይሄንን ከለር መረጥኩ ቲክ ታደርጋላችሁ። አሁንም ወደዚህ ከዛን እዚህ ጋር እንመጣና እቺ
እቺኛዋን ሻዶዋን ካበራን በኋላ አሁን ደግሞ ኢነር ሻዶ መጥቷል። እዚህ ጋር ቲክ አድርገን ኢነር ሻዶን ኦን እናደርጋለን። ከዛ እሱንም እንደዚህ አመጣን እንደዚህ በምንፈልገው አይነት እንደዚህ ዲዛይን ልክ በተመቸን እንዲታይ አድርገን አሁንም እዚህ ጋር ደስ ያለንን ከለር እንመርጣለን ማለት ነው። ከዚህ ጋር ልክ እናንተ በምትፈልጉት በወደዳችሁት ከለር አይነት ተመርጣላችሁ ማለት ነው። ልክ እንዲህ በማድረገው ሰዓት ምን ይሆናል? እንደዚህ 2-3 አይነት ከለር ሆነ ማለት ነው። ኢነር ሻዶ እና አውት ሻዶ የሚለው እዚህ ጋር እንደምታዩት ኢነር ሻዶ እና እነ ሻዶ የሚል አለ። በእንደዚህ አይነት መልክ እናደርጋለን። አሁን ኦልሬዲ ይሄ እዚህ ልጅ ካርቶን ፒክቸር ወደ ሎጎ ወደሚያምር ክብ ሎጎ መመርጫው አለ። ግን አሁን ምንድነው የሚቀረን? ይሄ ባክግራውንድ ትራንስፓረንሲ ባክግራውንድ መሆን አለበት። ትራንስፓረንሲ ባክግራውንድ ካልሆነ ምንድነው ቀጥታ እኛ ፒክቸር ላይ ወይንም ሌላ እንትን ላይ በመናመጣበት ሰዓት ምን ይሆናል ማለት ነው? ቀጥታ እንዳለ እንዲሁ አራቱ ይመጣል። ክቧ ብቻ ቀጥታ ሄዳ እኛ ሎጎ ላይ ወይንም የኛ ባነር ላይ እንዲገባልን ከፈለግን ይሄንን ባክግራውንድ መቀየር አለብን። ቀጥታ ደግሞ የዚህ ባክግራውንድ ትራንስፓረንሲ ለመመለስ እዚህ ጋር ተመጡና እንደዚህ እንደምታዩት ትራንስፓረንሲ የሚለው ላይ ቲክ ታደርጋላችሁ። ከዛ ምን ትሉታላችሁ? እዚህ ጋር 3 ነጠብጣብ ያለችበት ቦታ ተመጡና ኤክስፖርት ኢሜጅ ትሉታላችሁ። እንደምታዩት እዚህ ጋር ኤክስፖርት ኢሜጅ አለ። አሁን ኤክስፖርት ኢሜጅ ጋር ምን አለ? እዚህ ጋር ፎርማት ፒኤንጂ እና ጂፒጂ የሚል አለ። እዚህ ጋር እንደዚህ ጂፒጂ ኖት ትራንስፓረንሲ ፒኤንጂ ሲሆን ትራንስፓረንሲ ብዙ ጊዜ ፒኤንጂ ቢሆን በጣም ይመረጣል። ምክንያቱም የትራንስፓረንሲ ኳሊቲ እና የፎቶ ኳሊቲ በጣም በቃ አለ አይደል የሆነ ደስ ንኩኝ የሚሉ አይነት ፎቶ ይሆናል ማለት ነው የካርቶን ፎቶዎችን። እና ቀጥታ እዚህ ጋር ትመጡና ምን ትመርጣላችሁ? ፒኤንጂ የሚለውን ትመርጣላችሁ። ከዛን ቀጥላችሁ ኳሊቲ አለ። ኳሊቲ ደግሞ ብዙ ነገር ሊስት ያደርግልናል። ኳሊቲ ላይ ቲክ በምናደርግበት ሰዓት ዲፎልት ካስተምስ ሎስ ሚዲየም ሃይ ቬሪ ሃይ እና አልትራ የሚል አለ። እዚህ ጋር ምንድነው አውትፑታችን ኤክስፖርት በምናደርግበት የኛ ፎቶ አውትፑት ኳሊቲው ማለት ነው እና ሃይ አለ። ልክ ከላይ ስባው ዲፎልት ከሆነ ካስተም ወደታች እንደሄዳችሁ ምን ይሆን መጨረሻ ላይ ያለው ሃይ እና ቬሪ ሃይ እና አልትራ የሚለው። አሁን ለምሳሌ አልትራ የሚለው ኳሊቲው ሞር በቃ ፏ ያለ ኳሊቲ ነው። ግን ምንድነው ሳይዙ ደግሞ ፏ ያለ ኳሊቲ ጥራት ያለው ኳሊቲ ፎቶ ኤክስፖርት በምናደርግበት ሰዓት ምንድነው የፎቶ ሳይዝ ሞር እየጨመረ ነው የሚሄደው ማለት ነው። እና ቀጥታ ምን ትመርጣላችሁ? አልትራን ብትመርጡ ሞር የተሻለ ነው። ከላይ ፎርማት የሚለውን ፒኤንጂ ትመርጣላችሁ። ከዛ ሴቭ ቱ ጋለሪ ትሉታላችሁ ማለት ነው። አሁን እንደምታዩት የመጨረሻ ቶን አፕ ላይ የሰራሁት ካርቶን ፒክቸር ወደ ፒክስል ላብ አምጥቼው ምን አደረኩት? ወደ ሎጎ መለስኩት ማለት ነው። እዛ ጋር ካርቶን ኖርማል ፎቶን ወደ ካርቶን የቀየርኩትን ወደ ምን መለስኩት? እዚህ ጋር ወደ ፒክስል ላብ አፕሊኬሽን አምጥቼው ምን አደረኩት? ወደ ሎጎ መለስኩት። እንደዚህ አድርጋችሁት ወደ ሎጎ ተመለሱታላችሁ ማለት ነው። ከዛ አሁን ሙሉ በሙሉ ዘግቼ ወጣሁ እንበል እና ቀጥታውን ጋለሪ ውስጥ ይቻ ታያቸው ወይንም ማይ ፒክቸር ውስጥ አሁን እንደምታዩት እንደዚህ ይኸውና አሁን ይሄንን ፒክቸር የዚህች ልጅ ካርቶን ወደ ካርቶን የተቀየረውን ፎቶዋን የሆነ ሌላ ፎቶ ላይ በደርበው ይሄ ከኋላ መታየት ነጩ በፍጹም አይታይም። ቀጥታ ክቡ ብቻ ነው ሄዶ የሚቀመጠው። እሱንም ደግሞ አሳያችኋለሁ። እዛው ፒክስል ላብ ላይ ተመልሼ ላሳያችሁ። ቀጥታ ምን ታደርጋላችሁ? ፒክስል ላብን ትከፍታላችሁ ቼክ ለማድረግ። አሁን እዚህ ጋር ወደ ኖርማል መለስኩት። ቴክስቱን ዲሌት አልኩት። ከዛን ፍሮም ጋለሪ ለውና ቀጥታ ምን አደርጋለሁ? እሷን አመጣታለሁ። ግድማ እንደምታዩት ተመልከቱት። እዚህ ጋር ባክግራውንዱ በቀይረው አሁን ባክግራውንድ በቀይረው የፈለገኝ ባክግራውንድ በቀይር ምን ይሆናል ማለት ነው? ተመልከቱ። አሁን ይሄንን ፈረጥኩ። ግን እሷ እንደዚህ እንደፈለገችን የልጅቷን የቀየርኩትን ፎቶ በማወዛወዝበት ሰዓት እነዚህ ክቡ ብቻ ነው በቃ ሙሉ በሙሉ የቅድም የነበረው ባክግራውንድ ምን ሆኗል? ሪሙቭ ሆኗል። በቃ ምንም ባክግራውንድ ሪሙቭ ምናረግ ሳንፈልግ እንደዚህ የፈለግነውን ቦታ እንዲህ እየጨመርን እየቀነስን መጠቀም እንችላለን ማለት ነው። በእንደዚህ አይነት መልክ ፒክቸራችንን ቀጥታ ወደ ቶን አፕ እንወስደዋለን። ቶን አፕ ላይ ወደ ካርቶን ፒክቸር እንቀይረዋለን። ካርቶን ፒክቸሩን ፒክስል ላብ ላይ እናመጣዋለን። ፒክስል ላብ ላይ ካመጣን የምንፈልገው ፎቶ ላይ መደረብ እንደዚህ መጠቀም እንችላለን። መልክ የራሳችንን ፎቶ እንደዚህ አድርገን ሎጎ መጠቀም እንችላለን ማለት ነው። የዛሬ ቪዲዮ ይሄን ይመስላል። ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ